የሐረሪ ክልል የሚዳሰሱና የማይዳሰሱ ቅርሶች ባለቤት ነው። ታዲያ ክልሉን የቱሪዝም መዳረሻ ለማድረግ ቀድሞ የነበረው እንዳለ ሆኖ ተጨማሪ ስራዎች መጀመራቸው ተነግሯል። በከተማው እየተከናወነ ያለው የሐረሪ ኢኮ ፓርክ ለዚህም ተጠቃሽ መሆኑ ተነግሯል። የግንባታ ሂደቱ የመጀመሪያ ዙር ተጠናቆ ሁለተኛ ዙር ስራ ተጀምሯል ያሉት የክልሉ ባህል ቅርስና ቱሪዝም ቢሮ ኃላፊ ተወለዳ አብዶሽ ሲሆኑ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መጽሐፍ ሽያጭ ገቢ እየተገነባ መሆኑ ተነግሯል። የመደመር ትውልድ መጽሐፍ ሐረር ላይ ተሽጦ ለጅብ ትርኢት ማሳያ ቦታው ለቱሪስቱ ምቹ እንዲሆን የማድረግ አሳይመንት ነበር ወይንም ደግሞ ተግባር ነበር የወሰድነው። ከዛ አኳያ ይህንን አንድ ደረጃ በማሻሻል የጅብ ትርኢቱንም ከማሳያ ለቱሪስቱ ምቹ ከማድረግ አኳያ ብቻ ሳይሆን ሐረር ላይ የሚመጡ ቱሪስቶችም ሆኑ ነዋሪዎች ሊሳተፉበት ሊዝናኑበት የሚችሉ የጊዜያቸውንም እዛ አካባቢ ሊያሳልፉበት የሚችሉበትን ፓርክ ደረጃ እንዲሻሻል ያደረግንበትና እዛ ውስጥ እንዲካተት የጅብ ማሳያ ቦታውም እዚሁ ፓርክ ውስጥ እንዲካተት ያደረግንበት ሁኔታ ነው ያለው። በዚህ በመደመር ትውልድ እስከ 70 ሚሊዮን ብር ከመጽሐፉ ሽያጭ ተሰብስቧል። ኢኮፓርኩ ሐረር ያላት የተፈጥሮ ሀብቶች የተካተቱበት ሲሆን የክልሉ የእደ ጥበብ ውጤቶችም ለጎብኚዎች የሚተዋወቅበት ስራ መሰራቱ ተነግሯል። ተክሎች አሉ፣ ቡና አለ። የሐረር ቡና የታወቀ ነው። ኦሪጂናል ቡናው እዛ አካባቢ የሚፈላበት እንደገና የሚተከልበትና የሚስፋፋበት ቦታ አድርገነዋል። አንደኛ። ሁለተኛ የተለያዩ የመድኃኒቶችም እዛ አካባቢ የሚመረቱበት ወይንም ደግሞ የሚበቅሉበት ቦታ እንዲሆን፣ ከዚህም በተጨማሪ ደግሞ ቅድም የገለጽኳቸው የእደ ጥበብ የሐረር እደ ጥበብ ውጤቶች ለቱሪስቱ የሚቀርብበት ለሽያጭ የሚቀርብበት ቦታ እንዲሆን ለማድረግ እዛ ኢኮፓርኩ ላይ አካተናል። ሌላኛው የጀጎል ግንብና በውስጡ ያሉ ቤቶችና እቃዎች በዓለም አቀፍ ቅርስነት እንደመመዝገባቸው የነበረበት ሁኔታ ታሪኩን፣ ባህሉን፣ እሴቱን ለአደጋ ያጋለጠ ነበር የሚሉት የቢሮው ኃላፊው ይህንን የመቀየርና የማልማት ስራም ተሰርቷል ተብሏል። ጀጎል ዓለም አቀፍ ቅርስን መንከባከብ የጀመርነው በጀጎል አጥር ዙሪያ ላይ ነው። ያሉትን ህገወጥ ስራዎች አጥሩን ወይንም ቅርሱን ለአደጋ የዳረጉ ስራዎችን የመቀልበስ ስራዎችን ተሰርቷል። በዚህም ለየት ያለ በጀት የተመደበበትና እንዲሰራ የተደረገበት ሳይሆን ሁሉም ሴክተር መስሪያ ቤት የራሱን አስተዋጽኦ እንዲያደርግ ከመደበኛ ወጪ ወይንም ከባለድርሻ አካላት ፈንድ ሞቢላይዝ አድርጎ እንዲሰራ የተደረገበት ነበር። ስራው ሲሰራ ቅርስነቱን መጠበቅና ማህበረሰቡ የኔ ነው ብሎ እንዲንከባከበው የማድረግ ስራ ተካቶበት የተሰራ መሆኑን የሚያነሱት የከተማው ማዘጋጃ ቤት ኃላፊ ውብ፣ ጽዱ፣ አረንጓዴ፣ ለአይን ሳቢ እንዲሆን ውስጡም በደንብ ተሰርቷል ብለዋል። ጀጎል ዙሪያውን እንደሚታወቀው በጣም ሰፊ ወደ 48 ሄክታር መሬት ነው። ዙሪያው በአጥር የተከበበ ከተማ ነው። 5 በሮች ያሉት ያንን ዙሪያው የዛን ጊዜ እጅግ ቆሻሻ የነበረ ሰዎች በዛ ጋር ሲያልፉ አፍንጫቸውን ይዘው ማየትም ሳይፈልጉ እየቀፈፋቸው የሚያልፉበት የነበረውን ስፍራ እጅግ አረንጓዴ የሆነ በአሁን ጊዜ ግን በዛ ጋር ሰዎች ሲያልፉ ቁጭ ብለን ካልተዝናናን የሚል የሚያነሳሳ ሁኔታዎች እንዲፈጠር ሆነዋል ማለት ነው። ስለዚህ ያንንም መንገዶቹ እጅግ ከውስጥ ውብና ማራኪ ሆኑ፣ ከውጭ ስናየው ደግሞ እጅግ አረንጓዴ ሰዎች ቁጭ ብለው ሻይ ቡና እያሉ እየተዝናኑ የሚያልፉበት መንገድ ለመፍጠር ተችሏል። በጀጎል ግንብ ውስጥ ያሉ ሀብቶችንና ቅርሶችን ለማየት ጎብኚዎች ቢመጡም የውስጥ ለውስጥ መንገዶቹ አመቺ አለመሆናቸው ለብዙ ጊዜ ይነሳል። ስለሆነም መንገዶቹን የማስተካከል ስራ በዚህ ፕሮጀክትም ተካቷል። ካሬ ሜትር ብናሰላው ጀጎል ውስጥ እንግዲህ እንደሚታወቀው ጥንታዊ መንገዶች 365 በላይ ጠመዝማዛ መንገዶች ያሉባት ነው። ውስጥ ጀጎል ውስጥ ካየ ነው ማለት ነው። ከነዚህ ውስጥ እንግዲህ እስካሁን ወደ 30% አካባቢ የሚሆኑት መንገዶች በእንደዚህ አይነት ውብ ተደርገው ሊሰሩ ችለዋል። የሰላም፣ የፍቅር፣ የመቻቻል፣ የአብሮነት ከተማ በሚል እንዲሁ ሐረር በዓለም አቀፍ ቅርስነት በማይዳሰሱ ዘርፍ እውቅና ስታገኝ የሸዋል ኢድን በዓል በቅርቡ በዚሁ ዘርፍ ተካቷል። የእነዚህ ድምር ውጤት ክልሉ ቋንቋውን፣ ባህሉን፣ ቅርሱን ለመጠበቅና ውጤታማ ስራ ለመስራት እንደሚያግዘው ተነግሯል። በማይዳሰሱ ቅርስነት ሲመዘገብ ለኢትዮጵያም አፍሪካ ካላት ቅርሶች አንድ ደረጃ ከፍ እንድትልና በቅርስ በማስመዝገብም ቀዳሚውን ስፍራ እንድትይዝም ያደረገበት ሁኔታ አለ። ሁለተኛ ሐረር ላይ ይህን ሸዋሊድ በምናከብርበት ጊዜ ቱባ የሐረሪ ባህል አንዱ ነው።
በጋራ አከባቢው ካሉ ህብረተሰብ ጋራ በጋራ መናከብሮ በአል ነው እና ይሄንን በአል በአለም አቀፍ ደረጃ ተቀባይነት ሲያገኝ የክልሉ ህዝብም የዚህም በአል ምንነት የሚያቁትም ከፍተኛ ደስታ ተሰምቶናል። በዚህም ይበልጥ አጠናክረን ሀረር ያላትን ሌሎች ቅርሶችንም አጉልታ እንድታወጣ የረዳንም ነው። ተደማምጦ ተነጋግሮ በቅንጅት ወደ ስራ ከተገባ ምን መስራት ይቻላል የሚለውን ሐሳብ በሐረሪ ክልል ወደ መሬት ወርዶ ተተግብሯል።